أب وولد ومنفس كدوس أهدو أملاك أمين أكل كرنا عارف عالم كونكم نزي بتلفجين توهدو زم حلالف تخطات المرتي تكتاتلو أبوتات أديتات أحوات ولود ناي كستوس بيتسب سلام زي أبيان بول لهاتكم يقول لومون محرات زي أبيير سلا زي تودئهم حتي أفنان كما أبسانان زي كونس محراتو أبانا كل زي سناي زغانا زي أبيير كمزي غيرنا خن المهار كن المعاد زف كدك زي أبير كبرن مسكنان نعيقون أبز حلفة كابتي مال أختي يوهانس زت صحفو زلو حمشي معرف كاب حدا كساب عسرت زلو كم زر أنا أتي فقرنا بإمنة كخون كم زقبقو بإمنة زي كوينو جن معرخن لي كابك زي أبير كارف أنا خم زغل رئينات زي شعوس لزا أخله دوكم زبلنا إذكاريو لو مخاء أفتا بمحرة أملاخ استوسخت لنا معالتي نتشعو إمناتن نايزال عالم هيواتن كمي كم زمسل كابتي شعو زقارتنا يو كنك تسألينا مهنياتو إزما الأختزي يوهانس كتصحف زقر دورو نعانا عبز الزبان الزلنا نززلنا تسببا نززلنا سقاوي فتوات نعملها بيتي نفوت وإيه نعملها إزوز إيه نعملها يفكر إيه نبل قن إنو علو إن نبرو أمن تايكم زلنا نفلت إينا حجي نعوقو عقز كوخاننا أبز حالف انتاي لنا نيرنا نعملها إزوز إيه نعملها يفكر إيه نعملها يفوت وإيه زبل حنت ما حنوقو خم زلات النارين تبو نعملها تفوت وإيه تفكرو تسعودي هزلها تإزازات وحل إلنا اتعمل اختي ازي ابير بامنه زنبر فقر الانبر بسمعت ب بزي قبر زقبار كم زي كوني اينا نرينا لو مخاني امنتنا نايزه العالم يوات كورسنا اي اعتبر كقدامي مل اختي يوحنس معرف حمشته فقر عسرت هذا خنقص علينا انت اعتبر املاخ نايزه العالم يوات كم زهابنا بعجي كوني ماتيونا بزندر غويتانا من حنيس كوسوس ام مسكال ميتو نسيطان نسال عينا مسعارو غويتانا من حنينا يس كوسوس املاح نايزال عالم هيوت كم ذهبنا اتمسكر كا اتمسكر زي يمو زي هيوت زي اول توال املاح ذهبنا سي معنا نايزال عالم هيوت اول دولا تود زلو هيوت علاتو ود أملاخ زي بلوغن هيوات يبلو نسخاتكم بس ود أملاخ التأمن زلهم نايزال ألم هيوات كم زلاتكم انت فلتو إيه إزي صحفالكم زلهم أفتي ما جمّر يعني إزي ما تنعتكم قبل كلنا مال إخت وانجل مال إختتات علامة استاذ أحفلو إلنا خابز التقسواسينا نايزال ألم هيوات كم زلنا خمزر أنا إزي إمنات انت زي بلنا كريستوس نعانا يلو خمز متسئ زي رد أنا أنت خوينو نعانا وزعي علامة أمنتنا نايزال العالم هيوات كركبنا زخاء كاب أملاخ زوهابنا أملاخ بعلو بودو غيتانا المرحنين نيس كريستوس زهابنا بس هيوات كعودو لا بتي غيتانا المرحنين كريستوس سقا ملباسو ملادو مماتو متنسو ازي هيوات نخنركبي معراقو سقانا لبسو ناب سماي مخادو ناب تزبلت ناب تزلع على بسماي كأمت أنا ازي زدنق محرت ازي عبير ندك اسابات زقبورو قبريو ابوتات عديتات حوات يوهانس نزمال اختخسوات أنا معرخ انديك زي عبير نسقانا خبيرو بوتا خدال ولنا خمس خدين نسقانا حيزو أبزبالت بوتا كم زلو نحنا خا نايز خبور مستر ازي نايز خبور سقو موت سعرو تنسيو نايمة جمّريا كموز تنسي نايزال عالم بيوت أف سماي آتي زلو ناتو أكالات مخانا زفلتنا بإمنات كنساني بإمنت اني حرالينا بإمنت نقويتا عبلبنا انت حديرنا ات بإمنت
ኮይና እንልምኖ ከዓ ማዕረ ክንደይ ገጽ እግዚኣብሔር ክንርኢ ዘይድግፈና ከምቲ ብእምነት ናይ ዘለዓለም ሂወት ከም ንረክብ ብእምነት ኮይና ንጽልዮ ከዓ ጸሎትና ክምለስ ይግበር። ጸሎትና ክስማዕ፣ ሕቶና ክፍታሕ፣ እግዚኣብሔር ክሰምዐና፣ እግዚኣብሔር ክምልሰልና ይገብር። ንዑ ይፍቲ ፍቕዲ 14 ብዝሒዝናዮ ዘለና ሓምሻይ ምዕራፍ ከምቲ ፍቓዱ ጌርና ሓደ ነገር እንተለመናዮ ይሰምዓና እዩ። ክሰምዓና ይኮነን ይሰምዓና እዩ። እቲ ኣብኡ ዘለና ትብዓት ከዓ እዚ እዩ። ንኣምላኽ ቃሉ ሓቀኛ ስለ ዝኾነ እዚ ሓቀኛ ኣምላኽ እዚ ንዓና ዝሃቦ ትእዛዝ ብዘይ መጠርጠር ክንፅውዖ ብፆምን ብጸሎትን ናብኡ ክንቀርብ ከለና ኣምላኽ ዝሰምዕ እዩ። ከምቲ ኣብ ሰማይ ትነብር ኣቦና ክንብል ኮና ከምቲ ፍቓድካ ኣብ ሰማይ ዝኾነ ኣብ ምድሪ ይኹን ንብል ሓደ መንፈስ ኮይንና ክንልምኖ ከለና እግዚኣብሔር ይሰምዕ እዩ። ንዑ ይፍቲ ናይ ሮሜ 8:26 ሃርያ ቅዱስ ጳውሎስ እንታይ ኢሉ ኣሎ? መንፈስ ድማ ከምኡ ንድኻምና ይድግፎ እዩ እሞ ከመይ ጌርና ክንፅሊ ከም ዝግበኣና ኣይንፈልጥን እዩ። ኣንፃር ከማ ንሕና ድኣ ንኽእል ኣንፃር እግዚኣብሔር ከም ንስለፍ ከማ ንኸውን ከኣልና ይኹ ንብል ንበላሽ እዩ። ስለዚ እቲ መንፈስ ባዕሉ ብዘይንገር እህታ ዝልምነልና እቲ እግዚኣብሔር ዝደልዮ እቲ እግዚኣብሔር ዝኸብረሉ ኣንፃር ድሕነትና ክንልምን ንኽእል። ነቲ ድሕነትና ናይ ዘለዓለም ሂወት ከይንረክብ ኣንፃሩ ክንልምን ንኽእል። ካብቲ ንሕና ንልምኖ ንሓስቦ ግን እግዚኣብሔር ንዓና ዝሓስበልና ይበልፅ። ነዚ ቅዱስ ሃዋርያ ጳውሎስ ነዚ ጎይታናን መድሓን የሱስ ክርስቶስ ለሚኑ ሰለስተ ግዜ ነቲ መከራ ካብኡ ክእል እየ ግን እንታይ ኢሉ ፍቓድካ ደኣ እምበር ፍቓደይ ኣይኹን። ሃዋርያ ቅዱስ ጳውሎስ እንታይ ኢሉ ነታ መከራ ነታ ፀበባ ነታ እሾኹ ነታ ተሳቂዮ ዝነበረት ሕማም ክትእለየሉ ለሚኑ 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 ኣብቲ ካልኣይ ቆሮንጦስ ምዕራፍ 12 ካብ 8 ክሳብ 9 ኣሎ። እዚ ካባይ ክርሕቕ ብዛዕብኡ ንጎይታ ሰለስተ ሳዕ ለመንኮ ንሱ ከዓ ሓይለይ ብድኻም ይስፍፀም እሞ ጸጋይ ኣኽለካ በለኒ። ስለዚ ሓይሊ ክርስቶስ ኣብ ልዕለይ ምእንቲ ክሓድር ብብዙሕ ታሕጓስ ብድኻም እምትሓለኹ ኢሉ ነቲ ፍቓድካ ይኹን ነቲ ናተይ ድሌት ናተይ ሓሳብ ይትረፍ ናትካ ሓሳብ ጥራይ ይፈፀም ኢሉ ጳውሎስ ዝበሎ ንዕኡ ብተመሳሳሊ እዩ ዮሃንስ ደጊሙ ብእምነት ክንልምኖ ከለና ሲ ይሰምዓና ይትኡ ዘለና ትብዓት ከዓ እዚዩ ኢሉ ቅዱስ ደዲሜዎስ ዓይነ ስውር ኣብዚ ብዙሕ መልእኽቲ ዝሃበ ነዚ መልእኽቲ ዝኸርጉድ ከሎ እንታይ ኢሉ እግዚኣብሄር ወሃባ እዩ፣ እግዚኣብሄር ለጋስ እዩ። ንዑ ዝፈልጥዎ ንዑ ዝኣምንዎ ኣርቢሑ ኣብዚሑ ከም ዝቦም ይፈልጥ ከም ፍቓዱ ይልምንዎ ይረኽቡ ከዓ ኢሉ እቲ ኣለማምናና ብእምነት ክንቀርብ ከም ዝግበአና ምስ ተዛረበ ቅዱስ ቀለሜንጦስ ናይ እስክንድርያ ግን እንታይ ኢሉ እቲ ንልምኖስ ብርግፅ ኣይንፈልጦን ኢና፣ እንታይ ከም ንልምን እንታይ ከም ንብል ኣይንፈልጥን ኢና፣ ብርግፅ ኣይንፈልጥ፣ ዝሕሸና ንዓና ኣይንፈልጥን ኢና። ዝፈልጥ መን እግዚኣብሔር። ስለዚ ኣፀላልያን ኣለማምናና ክንፈልጥ ከም ዝግባአና ምስ ገለፀ ፍቲ 14 ኣብ ፍቕዲ 15 ተኸይዱ ዮሃንስ እንታይ እዩ ነቲ ዝለመናዮ ዘበለ ከም ዝሰምዓና ከም ንፈልጥ ንልምኖ ይበና ምዃኑ እርግፅ ምዃኑ ፈሊጥና ኣለና። ነቲ ዝለመናዮ ከዓ ከም ዝሰምዓና ንፈልጥ። እቲ ካብኡ ዝለመናዮ ልማኖ ድሮ ከም ዝተቐበልናዮ ዝገብሮ እንድሕር ኮይኑ ዝበካ እንድሕር ኮይኑ ሲ ገና ይበኒ ዶ ኣይበንን ትብሎ ነገር ኣይኮነ።
ምክንያቱ ነቲ መንፈስ ቅዱስ ዝፀባበዩ ንኣምላኽ እንታይ ኢሎም ይሓቱ ኣምላኽ እንታይ ኢሉ ይመልሰሎ ፍቓዱ እንታይ ምዃኑ ኣርጊፆም ዝፈልጡ ንሕና ከዓ ምስኣቶም ክንስራዕ የድልየና። ኣቦታት ኣዴታት ኣሕዋት መልእኽቲ ዮሃንስ ነዚ ንፍቕሪ ብፍቕሪ ክነብር ከለና እምነትና ከመይ ዝበለ እምነት ክህልወና ይግባእ፣ ከመይ ዝበለ ትእዛዝ ክህልወና ይግባእ፣ ክንፅሊ ከለና ክንልምን ከለና እንታይ ዓይነት ሰባት ክንከውን ከም ዘለና ኣዲፁ እዚ ዝነግረና ዘሎ ጸሎትና ነንሕድሕና ነንሕድሕድኩም ጸልዩ ይቕሪ ክትበሃሉ ከለኹ ተሓደ ሕርገት ክረክብ ከመይ ዝበለ ጸሎት ክንፅሊ ከም ዝግባአ እቲ 16 እንታይ ኢሉ ሓደ ንሓው ናሞ ዘየብፅሕ ሓጢኣት ክገብር እንተረኣዮ ይለምን ኣምላኽ ከዓ ነቶም ናሞ ዘብፅሕ ሓጢኣት ዝገበሩ ሂወት ክቦም እግዚኣብሔር ተጋጊሎ ናብ ልቡ መለሶ ኢሉ እግዚኣብሔር ሞት ሓደ ዘይደሊ ምዃኑ ንዝለመነስ እግዚኣብሔር ከመይ ዘይሰምዖ ይርከባ ደኣ ይድፋእያ ደኣ ንብሎ ኣብዚ ዘበን እዚ ነዚ ውሒድዎ ደኣ ንብሎ ዓይነት እዚ ስጋዊ ምድራዊ ሰይጣናዊ ኣምላኽ ዝብል ዘሎ ንዓና ግን ከምቲ ቅዱስ ኣገስቲን እንታይ ኢሉ ኣሎ ብዚ መልእኽቲ እዚ ዋላ እግዚኣብሄር ክንፅሊ እንተኣዘዘና ንሕና ነቶም ዝፍትኑና ንዓና ነቶም ዝፃረሩ ዋላ ነቶም ኣሕዋትና ተኣዚዝና ኢና ክንፅልየሎ ከነኣኽቢርና ነቲ ኣብ ሓጢኣት ንዘሎ ኣብ ውድቀት ኣብ ዝኸፍአ ንዘሎ ጸላእየይ ትብሎ ከይተረፈም ክንፅሊ ግቡእና እዩ ኢሉ ምክንያቱ እቲ ኣብ ሓጢኣት ወዲቑ ዘሎ ኣብ ሞት እዩ ዘሎ እሞ ካብ ፍልጠት ኣምላኽ ካብ ጸጋ ጎይታና የሱስ ክርስቶስ ርሒቑ ኣንጻር ኣሕዋት እዩ ተሰሊፉ ዘሎ እሞ ኣብ ናይ ሓዊ መጋርያ የላግፅየ የቕለውሉ ከም ዘሎ ፈሊጥና ምስ ኣምላኽ ክዕርቕ ክንፅልየሉ ይግባአኒ። እዚ ናብ ሞት ዘየብፅሕ ክኸውን ከሎ እዚ ንሓውና ክንፅልየሉ እዩ። ስለዚ ቅዱስ ጳውሎስ እንታይ እዩ ዝብል ዘሎ ኣብ ካልኣይ ጢሞቴዎስ ምዕራፍ 4 14 15 ሲ ጳውሎስ ኣትሪሩ ኢሉ እንታይ እዩ ዝብል ዘሎ እስክንድሮስ እቲ ኣንጣረኛ ብዙሕ ክፋእ ገይሩኒ እዩ እግዚኣብሔር ከምታ ግብሩ ክፈድዮ እዩ ጳውሎስ ጓሂኡ እዚ ሰብ እዚ ናይ ኣምላኽ ዝፈልጥ ምስ ጳውሎስ ዝነበረ ንጳውሎስ ግን ዝጎድኦ ንሱ ነቲ ቃልና ብዙሕ ይፃረረ እዩ እሞ ንስኻ ድማ ካብኡ ተሓል እዚ ኣዝዩ ሓደገኛ ንኣምላኽ ደጋፊ ናይ ኣምላኽ ሰብ እንዳመሰለ ዝመፀ ኣብ ቤተ ክርስትያን ናይ እስክንድሮስ መንፈስ ዘለዎ ብጣዕሚ ሓደገኛ እዩ። ሓላይ ተመሲሉ ተቆርቋሪ ተመሲሉ ደጋፋይ መሲሉ ዝመፅእ ክንጥንቀቀሎም ይግባአና ኢሉ ታ ጳውሎስ ምስ በሎ ታ ን16 ካልኣይ ጢሞቴዎስ ምዕራፍ 4 15 ምስኣና 4 14 15 16 ከይዱ ኣብታ ቀዳመይቲ ምጉተይ ኣይሓዘሎም ኩላቶም ጠሊሞም ንምበር ሓደ ኮምሳይን ኩሎም ነቲ ሓቂ ናይ ክርስቶስ ክሒዶም እዩ። ነዚ ኣኸዓ ቤተ ክርስትያን ነቶም ናይ ስሑት ዘለው ትፅልየሎም ከም እንቋዕ ኮኑ ዘይኮነ ግብረ መልሲ ዘይኮነ ኣብቲ መዓልቲ ክርስቶስ ሓዊ ክቃፀሎ ኣይትደልን ከም ደቃ ግን ነቲ ኣርዮስን ኒስጥሮስን ዝገበርዎ ግብሪ ብዙሓት ብኡ ከይጋገዩ ኣብቲ ናይ መግለፂ እምነት ገይራ ኣብ ቅዳሴኣ ኩሉ ግዜ ነቶም ኣቦታት
ኣስማቶም ኣብቲ ጉባኤ ነዚኦም ዝወገዙ ኢላ ትጠቕሱ። ንምንታይ እዩ? እቲ ሓጢኣት እቲ ሞት ዘብፅሕ ንቤተ ክርስትያን ዕንወት ንክርስቶስ ኣዝዩ ዝኸፋፍል ግብሪ ክርስቶስ ዘፍርስ ነቲ ጎይታ ዝሃቦ ትእዛዝ ንዕኡ ክንክሕድ ዝገብር ኣዝዩ ሓደገኛ መልእኽቲ እዩ። ስለዚ ዓመፃ ዘበለ ኩሉ ሓጢኣት እዩ ናብ ሞት ዘብፅሕ ሓጢኣት እዩ። እዚ ክርስቶስ ጎይታ ኣይኮነን ማዕረ እግዚኣብሔር ኣይኮነን ዝብል ክሕደት ኣዝዩ ከቢድ እዩ። ስለዚ ነዚ ሓጢኣት እዚ ኣይኮናን ንፀልየሎም ንብል ዘለና ነቲ ብዕሽነት ዝገብሩ ነቲ ሰኣን ፍልጠት ዝገብርዎ ነቲ ኣንፃር ትእዛዝ እግዚኣብሔር ዝገብርዎ እምበር እዚኣቶም ኣንዳዕዲዖም ክሳዶም ነፊሖም ነቲ ግብሪ ኣምላኽን ነቲ ስራሕ ኣምላኽን ዝፃረሩ እዚኣቶም ሓደገኛታት። ስለዚ እዞም ንነግሮም ዘለና እቲ ዮሃንስ ዝፅሕፈሎም ዘሎ ናይ ዘለኣለም ሂወት ክረኽቡ ርስቲ መንግስተ ሰማያት ክረኽቡ ካብ እኩይ ክርሕቁ ካብ ሓጢኣት ክርሕቁ እንተኮይኖም እዚ መልእኽቲ እዚ ክንገሮም ነይሩ። ካብ ኣምላኽ እትወሉ ዘበለ ርእሱ እዩ ዝሕሉ፣ ካብቲ ክፉእ ርእሱ ይሕሉ፣ እቲ እኩይ ኣይትንክዮን እዩ። ካብ ኣምላኽ እትወልደ ሓጢኣት ከም ዘይገብር ንፈልጥ። ምክንያቱ ኣቐዲምና እውን ከም ዝገለፅናዮ ካብ ኣምላኽ ዝተወልደ ዘበለ ሓድሽ ህይወት ዘለዎ ውሉድ ኣምላኽ ዝኾነ ካብ ኣቦ ዝረኸቦ ፀጋ ነቲ ዝረኸቦ ምሕረት ካብ ውድቀት ክሕልው ከምቲ ቅዱስ ዮሃንስ ዝብሎ ዘሎ ካብ ኣምላኽ ዝተወልደ ስለዝኾነ ሓጢኣት ከይመልኮ ይፅሊ፣ ናብ ትእዛዝ እግዚኣብሔር ይቐርብ። ሰይጣን ከዓ ኣብ እምነት ፀኒዑ ክሪኦ ከሎ ፈፂሙ ኣይትንክፈን ናብኡ ገፁ ከዓ ኣይቀርብን። ሕጂ ነዚ ሓቂ እዚ ኣብ ሓቂ ንዘሎ ከዓ ሰይጣን ክትንክፎ ስለ ዘይክእል ነዚ ብፀጋ እግዚኣብሄር ደው ኢሉ ዘሎ እዩ ኢሉ ቅዱስ ዲዲሞስ ዓይነስውር ዝበሃል። እቲ ካልኣይ ኣብ ፍቕዲ 19 እንታይ ኢሉ ከም ብባኤ ካብ ኣምላኽ ምዃንና ብዘሎ ዓለም በቲ እኩይ ተታሒዙ ምህላው ንፈልጥ። ንሕና ከም ደቂ እግዚኣብሄር ብእምነት ኢና ንነብር። እቲ ዓለም እቲኣ ግን ነቲ ዓለም ንብሎ ዘለና እቲ ብምሉኡ ዘርኢ ሰብ ግን በቲ ብዓለም ዘሎ ፍትወት በቲ ድኹም ዝኾነ ተሓሳስባ ሰይጣን ዘምፅኦ ተታሒዙ ኣሎ። እቲ ዓለም ክንብል ከለና ነቲ ዓለም ኣይተፍቅርዋ ክብል ከሎ ነቲ ክፉእ ኣብ ዓለም ዘሎ ናብ ሓጢኣት ዝመርሕ ንበዓል ኣቦና ኣዳምን ኣዴና ሂዋንን ዘጋገየ ስሑት ዓይነት ንዑ ኢና ንብል ዘለና። እዚ በቲ ክፉእ ተታሒዛ ኣላ ክበሃል ከሎ እቶም ፍትወት ናይዚ ዓለም እዚ ኢና ንብል ዘለና። እታ ሳልሰይቲ ግና ኸ እቲ ወዲ ኣምላኽ መፂኡ ነቲ በዓል ሓቂ ክንፈልጦ ኢሉ ኣእምሮ ከም ዝሃበና ንፈልጥ ኢና። ንሕና ኣብቲ በዓል ሓቂ ኣብ ወዱ ኢየሱስ ክርስቶስ ኢና ዘለና። እዚ እቲ ናይ ሓቂ ኣምላኽ ናይ ዘለኣለም ወዲ። ስለዚ ጎይታ በዓሉ መፂኡ ነቲ ሓቂ ሂቡና እዩ፣ ነቲ ሓቂ ኣርእና እዩ፣ ኣብርሂልና እዩ፣ ንክርስቶስ ናይ ዓለም ብርሃን ኮይኑ ተገሊፅልና እዩ። እዚኣ ከዓ እቲኣ ምንጪ ሂወት እያ። እዚኣ ከዓ ንዓና ኢሉ ክርስቶስ ዝገበራ ነዚ ሓቂ እዚኣ ምርዳእ ነዚ ሓቂ እዚኣ ምፍላጥ ንወዲ ኣምላኽ ምፅጋዕ ካብ ሕፍረት የውፃካ፣ ካብ ዕንወት የውፃካ። ወዲ እግዚኣብሄር ኮንካ ኣብዛ ምድሪ እዚኣ ብጥንቃቐ ክንመላለስ ዝገብረና ፀጋ ምዃኑ ክንፈልጥ ኣብ መወዳእታ ናይዛ ሓምሻይ ምዕራፍ ክድምድም ከሎ እንታይ ኢሉ መጠንቀቕታ ሂቡ? ኣቶም ደቂ ካብ ጠዋታት በቃ መወዳእታ
ኣብዛ ዓለም ክርስቶስ ክሳዕ ክንዲዚ ካበብርሃልና፣ ክርስቶስ ክሳዕ ክንዲዚ ካበፍቀረና፣ ክርስቶስ ክሳዕ ክንዲዚ ስልጣን ካባብና፣ ክርስቶስ ክሳዕ ክንዲዚ መንገዲ ካበርኣየና ናህና ተሪፉ ዘሎ ነገር እንታይ እዩ? ካብቲ ጣዖት ዝኾነ ካብቲ ኣምልኾ እግዚኣብሄር ዘይኮነ ካብቲ እምነት እግዚኣብሄር ዘይኮነ ካብቲ ልብና ናብ ዓለም ዘሸፍት ናብ ዓለም ንድሕሪት ዝጎትት ፅዩቕ ነገር ንልብና ኣንጻር እግዚኣብሄር ክህልወና ዝገብር ንዕኡ ነቲ ክፉእ ካብ ምምስጋን ንዕኡ ካብ ምስዓብ ንዕኡ ካብ ምኽታል ንህይወትና ክንሕሉ ይግብኣና። ምክንያቱ ወዲ ኣምላኽ ዝገበረልና ውዕለት ምፍላጥ ኣዝዩ ኣዝዩ ኣገዳሲ እዩ። ግና ከቲ ወዲ ኣምላኽ መፅዩ ነቲ በዓል ሓቂ ክንፈልጦ ኢሉ ኣእምሮ ከም ዝሃበና ምግላጥ ከም ዝሃበና ተሰዊርና ዝነበረ ሲ እሱ እኮ ሓጢአትኩም ይቅረ ኢልልኩም እዩ፣ እሱ እኮ ክንዳኹም ዋጋ ከፍ ኢሉ ማለት እዩ፣ እሱ እኮ ፍቂሩኩም እዩ፣ ለምኑ ኢልኩም፣ ድለይ ኢልኩም ምሳይ ተዓረቁ ፍቓደይ ፈፅሙ ትእዛዘይ ሓልው እሞ ናይ ዘለኣለም ሂወት ክበኩም እየ ኢሉ ንሕና ከዓ ነቲ በዓል ሓቂ ኣወዱ የሱስ ክርስቶስ ከም ዘለሃ ኢሉ ንሕና ኣብቲ በዓል ሓቂ ኣወዱ የሱስ ክርስቶስ ኢና ዘለና ተቢዑ እቲ ዝጠዓሞ ነዛ መልእኽቲ ቀዳመይቲ ክጅምር ከሎ እቲ ንሕና ዘረምሰስናዮ ዝረኣናዮ ኢሉ መልእኽቲ ጀሚሩ ክውዳእ ከሎ ነቲ ሓምሸይቲ ምዕራፍ ከዓ እቲ ወዲ ኣምላኽ መፂሩ ነቲ በዓል ሓቂ ክንፈልጦ ኣእምሮ ከም ዝሃበና ኣእምሮና ከም ዝገለፀልና ንፈልጥ ኢና። ንሕና እኮ እግዚኣብሄር መስገን ኢሉ ዮሃንስ ኣብቲ በዓል ሓቂ ኣብ ወዱ ኢየሱስ ክርስቶስ ኢና ዘለና። ኣስተማቂርዎ እቲ ጣዕሙት ዘለዎ መንነት ምስቲ ብዓለም ዘሎ ክርስቶስ ማዕረ ክንደይ እቲ መታለሊ ኣብ ክርስቶስ እንተተሓቂፍካ ናባኻ ታረ ከም ዘይብሉ ብእምነት ምስ ትፅሊ ኣምላኽ ከዓ ነቲ ትፅልዮ ከም ዝሰማዓካ እንድሕር ፈሊጥካ ነቲ ዝለመንካዮ ከዓ ድሮ ከም ዝተቀበልካ ፈሊጥካ ኣብ ሓቂ ብእምነት ደው ክትብል ከለኻስ እግዚኣብሄር ዳኣ ደንጉዩ ናትካ ነገር ኮ ናትክ ነገር ኢሉ ክመፅእ ዝኽእል የለን። ድሮ ከም ዝበካ ንድሕር ፈሊጥካ ክመፅ እዩ ኢልካ ቀሲንካ ትፅ ከመይ ዝበለ ምግላፅ ሃዋርያ ቅዱስ ዮሃንስ ነዚ ተረዲእዎ ንዓና ኣብ ፍቅሪ ክርስቶስ ክንፀኒ ነቲ ፍቅሪ ክርስቶስ ከዓ ብእምነት ክንፍፅሙ እቲ ናይ ዘለኣለም ሂወት ዘለና ማዕረ ክንደይ ተገንዚብና ክንነብሮ ከነተግብሮ ከም ዝግብኣና። ስለዚ እዚ ክንዲዚ ዝኣክል ፀጋ ሃባለኩም ሄይ ኣብዛ ዓለም እዚኣ በቲ መታለሊ በቲ መብለጭለጭ መላእኽ ብርሃን ዝመስል በቲ ጠባሪ ከምቲ ጳውሎስ ዝበሎ ሰይጣን መልኣኽ ብርሃን እንተምሰለ ውሉዱ ኣይንስሕቶን ኢና ዝበለ ንሕና ከዓ ነቲ ሓቂ ዝኾነ ክርስቶስ ስለዝጣዓምና እቲ ሓቂ ከዓ ስለዝተገለፀልና ነቲ ሓቂ ከዓ ንነብሮ ስለ ዘለና ትእዛዝ እግዚኣብሄር ከዓ ንዕኡ ነፍቅሮ ነቲ ትእዛዙ ንገብር ኣለና። እቲ ትእዛዙ ዝገብር ንዕኡ እግዚኣብሄር ይሰምዖ እዩ። ምክንያቱ እቲ በዓል ሓቂ እቲ መንገዲ እዚ እዩ። እቲ ወዲ ዘለዎ ሂወት ኣለዎ፣ እቲ ወዲ ዘይብሉ ግን ሂወት የብሉን ኢሉ ነጊርና እሞ ሕጂ ኢሉ እታ ምዕራፍ ሓደ ዘላን ምዕራፍ ሓሙሽተ ዘላን ኣብ ሓደ ከምፀም ከሎ እቲ ወዲ ኣምላኽ መፅዩ እቲ ኣቐዲሙ ምዕራፍ ሓደ እቲ ዝረኣናዮ እቲ ዘረምሰስናዮ እቲ ዝጠዓምናዮ ንዓኻትኩም ንነግረኩም ኣለና ምሳና ምእንቲ ናይ ዘለኣለም ሂወት ክህለወኩም ክብል ፀኒሑ ኣብ ሓምሻይ ምዕራፍ ከይዱ ነቲ መልእኽቲ ክዛዝም ከሎ ግን እቲ ወዲ ኣምላኽ መፅዩ ነቲ በዓል ሓቂ ክንፈልጦ ኢሉ ኣእምሮና ከም ዝሃበና ንፈልጥ ዝእምሮና ዘለና ንኣምላኽ ዘመስግን ንኣምላኽ ዘኣምን ንኣምላኽ ዝስዕብሲ ኣምላኽ ከምኡ ገይሩ ክንኣምን ስለ ዝረዳኣና እዩ። ክንደይ ሰብ ክኣምን ዘይደለ፣ ክንደይ ሰብ ንኣምላኽ ክስዕብ ዘይደለ፣ ክንደይ ሰብ ካብ ሕማቅ ክወፅእ ዘይደለ፣ ክንደይ ሰብ ኣብ ቅኑዕ ክነብር ስክፍታ ዘይብሉ ስቅያት ዘይብሉ ኣብ እምነት ፀኒዖ ክነብር
زيدهلي ኣይከኣለንክን እቲ ንዓና ተዋሂቡና ኣብ ኣምላኽ ምህላውና ኩነታት እንተተጋላበጠ ንሕና ዘፍራሓና ደይብልና ልብና ኣብ ሰማይ ከነቐምጥ ዝረድኣና ኣምላኽ እቲ ወዲ ኣምላኽ መፂና እቲ በዓል ሓቂ ክንፈልጦ ኣእምሮ ከም ዝሃበና ንፈልጥ ኢና። ንሕና ኣብቲ በዓል ሓቂ ኣወዱ የሱስ ክርስቶስ ኢና ዘለን። ምክንያቱ ኣብኡ እትዩ ኣረድዩ ምስኡ ክንህሉ ነቲ ሓቂ ክንፈልጥ ኣብ ቅድስና ክንነብር ዝገበረ ንሱ እዩ። እቲ ናይ ሓቂ ኣምላኽ ናይ ዘለዓለም ሂወት ከዓ እዚ እግዚኣብሄር ይመስገን። ኣብ ናይ ዘለዓለም ሂወት ዘሎ ኣብ ናይ ዘለዓለም ኣምላኽ ኣብ ሓቃዊ ኣምላኽ ዘሎ ክጭነቕ ክፈርሕ ናብ ሓጢኣት ክምለስ ካብዚ ዝዓቢ ውድቀት ካብ ዝዓቢ ዑረት የለን። ኣምላኽ ክሳዕ ክንዲዚ ይፍቅርና፣ ኣምላኽ ክሳዕ ክንዲዚ ምሕርና፣ ኣምላኽ ክንዲሳዕ ክንዲዚ ዋጋ ገይሩ ውሉድ ገይርና። ኣቦታት ኣዴታት ኣሕዋት ናይ ክርስቶስ ቤተሰብ ዮሃንስ ንዓና ዝብለና ዘሎ ዝጣዕሞ ዝረኣዩ ንሕና ናይ ክርስቶስ ኢና እንዳበልና ኣብዛ ብሓጢኣት ብመታለሊ መሊኣ ዘላ ዓለም ክንጭነቕን ክንፈርሕን ክንስቀይን ክንነብር ዘይኮነሲ ብሓርነት ኮይኑ እቲ ሓያል ኣምላኽ ሒዝ ዝለመንካዮ ዝሰምዕ ዝለመንካዮ ዝምለስ ዝለመንካዮ ዝህብ ኣምላኽ ከም ዘለና ኣሚንና ንሕና ንኣምላኽ በቲ ዝግባእ ደው ክንብል መወዳእታ ኸዓ ስኻትኩም ካብ ጣዖታት እዚ ጣዖታት እዚ ኣምልኾ ጣዖት እዩ ስስዐ ፍትወት እዚ ብምሉእ ኣምልኾ ጣዖት እዩ። ካብ ኣምላኽ ዘርሕ ዘይጠቅም ግዜያዊ ሓላፊ እዩ። እስኻትኩም ግን ብበዓል ሓቂ መፅኡ እቲ ሓቂ ስለ ዘገለፀልኩም ኣብኣ ፅንዑ፣ ኣብኣ ደው በሉ፣ ንዓኣ ሓዝዋ፣ ንዓኣ ሒዝኩም ደው ምስ ትብሉ ናይ ዘለኣለም ሂወት ማለት ኢሉ ሞ እዚ ሂወት እዚ ምርጫና ክንገበር እዚ ምርጫ እዚ ዘይበሊ ኣብ ሰማይ ንዘለኣለም ንመርዓዊ ከም ትቕበል መንግስቲ ዝተዳለወትልና ንዓ ዘውርሲ ሞ ቃል እግዚኣብሄር ክነግረና ከሎ ቃል እግዚኣብሄር ከረዳአና ከሎ ነዚ ብዓወት ደስ ኢልና ክንስዕብ ደስ ኢልና ክንኣምን ደስ ኢልና ክንክተል ቃል እግዚኣብሄር ይነግረና ኣሎ። ነዚ ኣብ ልብና 36 ሚእቲ ክፈሪ እግዚኣብሄር ክረዳኣና ዓመት ዕለልታ ዓመት ረሃዋ ክኾነልና ንሕና ብእምነት ከምቲ እግዚኣብሄር ዝብለና ክንነብር እግዚኣብሄር ሓግዘና። ንኣብን ንወልድን ንመንፈስ ቅዱስን ምስጋና ይኹን ሎምን ኩሉ ሻዕን ንዘለኣለም ኣለም።